ለው ብራን ያይሁ ነኝ የማዕድን ኢንዱስትሪዎችን በማበረታታት ለሀገሪቱ ምጣኔ ሀብታዊ እድገት የጎላ አስተዋጽኦ እንዲያበረክቱ መንግስት ትኩረት ሰጥቶ እየሰራ መሆኑን የማዕድንና ነዳጅ ሚኒስቴር አሳወቀ። በማዕድንና ነዳጅ ሚኒስትሩ ዶክተር ሳሙኤል ኡርቃቶ የተመራ የሉካን ቡድን በቤንሻንጉል ጉሙዝ ክልል በማዕድን ዘርፍ የተሰሩ ስራዎችን ጎብኝቷል። ሪፖርተራችን ጀማል አህመድ ጉብኝቱን ተከታትሎ ተከታዩ መረጃ አዘጋጅቷል። በኢፌዴሪ የህዝብ ተወካዮች ምክር ቤት የማዕድን ነዳጅ መስኖና ኢነርጂ ጉዳዮች ቋሚ ኮሚቴ አባላት በቤንሻንጉል ጉሙዝ ክልል በማዕድን ኢንዱስትሪ ዘርፍ እየተሰሩ ያሉ ስራዎችን ጎብኝተዋል። በዚሁ ጊዜ የቋሚ ኮሚቴው ሰብሳቢ ክብርት ወይዘሮ ፈቲያ ይሱፍ በክልሉ ሰፊ የማዕድን ክምችት ቢኖርም በሚፈለገው ደረጃ ጥቅም ላይ ሳይውል መቆየቱን ገልጸው ከዘርፉ ህብረተሰቡን ተጠቃሚ ለማድረግ ትኩረት እንደሚሻ አሳስበዋል። ቤንሻንጉል ጉሙዝ ክልሉ ትልቅ ማዕድን ክምችት ኖሮት ግን ክልሉ እንዳይሳተፍ የተደረገበትና የተወሰኑ ኃይሎች ብቻ የሚጠቀሙበት የነበረበት ሁኔታ ነበር ያለው። አሁን ግን ከለውጡ ጋር ተያይዞ እንደ መንግስት ትልቅ ትኩረት ተሰጥቶት ይሄ ሴክተር አገር መቀየር እንደሚችል የአገራችን ደግሞ የህዝብ የልጆቻችን የስራ አጥ ብዛትን መቅረፍ የሚችል ተቋም እንደሆነ ትኩረት ሰጥቶ እንዲደገፍ የተደረገበት ነው ያለው። እኛም በዚሁ በምክር ቤት ትልቅ ክትትልና ቁጥጥር እያደረግንበት ነው። በጉብኝቱ ላይ የተገኙት የማዕድንና ነዳጅ ሚኒስትሩ ዶክተር ሳሙኤል ኡርቃቶ በበኩላቸው መንግስት የሀገሪቱን የማዕድን ኢንዱስትሪ ለማሳደግ ትኩረት ሰጥቶ እየሰራ መሆኑን ገልጸው በቤንሻንጉል ጉሙዝ ክልልም በተለይ በወርቅ በእብነበረድና በድንጋይ ከሰል ማዕድናት ለክልሉ ብሎም ለሀገሪቱ ምጣኔ ሀብታዊ እድገት ወሳኝ የሆኑ የተፈጥሮ ሀብቶች ላይ በትኩረት መስራት እንደሚገባ አሳስበዋል። የቤንሻንጉል ጉሙዝ ክልል በኢትዮጵያ የማዕድን አልሚ ክላስተር ሆኖ እንደሚጠራና የተለየ ኮንትሪቢዩሽን በክልል ጂዲፒ ላይ እንደሚያመጣ በሀገር ደረጃም የተለየ የጂዲፒ ተጽዕኖ ፈጣሪ ክልል እንደሚሆን ስለምናምን ተባብረን ለመስራትም ይህን ትብብር ግን መርህ ላይ የተመሰረተ አሰራር ላይ የተመሰረተ ዘመናዊ አሰራርን የሚያስተናግድ ሆኖ ለመምራት መናበብ ስለሚያስፈልግ ነው። እጅግ በጣም የሚያስደስተው ክልሉ እጅግ በጣም ተባባሪ ነው። የክልሉ ርዕሰ መስተዳድር አቶ አሻርሊ ሀሰን እንዳሉት ደግሞ ከዚህ በፊት ክልሉ በራሱ የተፈጥሮ ማዕድናት ተጠቃሚ ሳይሆን መቆየቱን ገልጸው አሁን ላይ መንግስት ግልጽነት ያለው አሰራር እየዘረጋ በመሆኑ የህዝቡን ተጠቃሚነት ለማረጋገጥ የክልሉ መንግስት በዘርፉ ከተሰማሩ ባለሀብቶች ጋር በቅንጅት እየሰራ መሆኑን ገልጸዋል። ይሄ ማዕድን ዘርፍ ላይ እኛም እንደ ክልል ብዙ ኢንቮልቭመንት አልነበረንም ከለውጡ በፊት። ይሄ ማዕድን ዘርፍ ምን እየተሰራ እንደሆነ ክልሉ መንግስት ራሱ አያውቅም። ነገር ግን አሁንም ከለውጡ በኋላ አሁን የጀመርነው የብልጽግና መንገድ ሎካል እንኳን ክልል መንግስት ቀርቶ ወረዳውን በየቦታው የሚፈጸሙ በየቦታ ተግባራዊ እየተደረገ ያለ ፕሮጀክቶች ማወቅ አለባቸው፣ መደገፍ አለባቸው። የሚፈጠሩ ችግሮች ካሉ መፍታት እንዳለባቸው አቅጣጫ ተቀምጦ እየተሰራበት ነው ያለው። በዚህ መኩ ካልተሳሰርን በስተቀር ኮንትራክተሩ ወይ ደግሞ የፕሮጀክት ባለቤቱ ብቻውን ቢሮጥ ምንም ውጤት አያመጣም፣ መንግስትም ብቻውን ቢሮጥ ምንም ውጤት አያመጣም። የክልሉ ማዕድን ኤጀንሲ ዳይሬክተር አቶ ከማል መሐመድ በበኩላቸው በተያዘው ዓመት 500 ኪሎ ግራም ወርቅ ክልሉ ለብሔራዊ ባንክ ማቅረቡን ገልጸው ከማዕድን ዘርፍ 23 ሚሊዮን ብር ገቢ መሰብሰቡንም አስታውቀዋል። በማዕድንና ነዳጅ ሚኒስትሩ በዶክተር ሳሙኤል ኡርቃቶ የተመራው የልዑካን ቡድን በክልሉ የሚገኙትን የወርቅና የእብነበረድ ፋብሪካዎችን የጎበኘ ሲሆን የማዕድኑን ኢንዱስትሪ ለማበልጸግ በሚያስችሉ ጉዳዮች ላይም ከባለድርሻ አካላት ጋር ተወያይቷል። የልዑካን ቡድኑ በኩርሙክ ወረዳ የችግኝ ተከላ ስነ ስርዓትም አካሂዷል። ለኢቢሲ ጀማል አህመድ ነኝ ከአሶሳ። በደቡብ ክልል በአነስተኛና መካከለኛ ማኑፋክቸሪንግ ዘርፍ የተሰማሩ ከ262 በላይ ኢንተርፕራይዞች ለኮሮና ቫይረስ መከላከል የሚረዱ የተለያዩ የፈጠራ ስራዎችና ግብዓቶችን እያመረቱ ይገኛሉ። ሆኖም በገበያና በግብዓት እጥረት መቸገራቸውን የኢንተርፕራይዞቹ ኃላፊዎቹ ገልጸዋል። የክልሉ ኢንተርፕራይዞችና ኢንዱስትሪ ልማት ቢሮ በበኩሉ ችግሩን ለመፍታት ጥረት እየተደረገ መሆኑን አስታውቋል። ወንሸደጀኔ ተጨማሪ አላት።
በሐዋሳ ከተማ የሚገኘው የቤንዲ ማኑፋክቸሪንግ የአምስት ዩኒቨርሲቲ ምሩቃን ተደራጅተው በተለያዩ የስራ ፈጠራዎች ከተሰማሩ 6 ወራት ሆኗቸዋል። በተለይ የኮሮና ቫይረስ መከሰትን ተከትሎ ለቫይረሱ መከላከያነት የሚውሉ ከእጅ ንክኪ ነጻ የሆነ የእጅ መታጠቢያም እያመረቱ እንደሚገኙ ተናግሯል። የሕክምና አገልግሎት የሚሰጡ ሐኪሞች ከህሙማን ጋር ያላቸውን ንክኪ ለመቀነስም ዘመናዊ ታካሚዎች አልጋ ማምረታቸውን አስታውቋል። የሚሰራው በሪሞት ነው። ሪሞቱም ያደረገው ምንድን ነው? ታማሚው ከፍ ማለት ሲፈልግ፣ ዝቅ ማለት ሲፈልግ ሪሞቱን በመጠቀም በተኑን በመጫን ከፍና ዝቅ ማለት ይችላል። ሌላ ደግሞ የሐኪም እርዳታ ቢፈልግ እዛው ሪሞቱ ላይ ያለችውን አንደኛዋን ABCD በተኖች ነው ያሉት፣ አንደኛውን ዲ የሚለውን በተን በመጫን ነርሶች ክፍል የሚገጠም ቦርድ አለ። በአልጋ ቁጥሩና በተኛበት ክፍል እርዳታ መፈለጉን የሚያሳይ እዛ አላርም ይደርሳቸዋል። የኮሮና ቫይረስ መከሰትን ተከትሎ በስራቸው ላይ መቀዛቀዝ ከመፈጠሩ በፊት ውጤታማ እንደነበሩም በጉራጌ ዞን ቡኢ ከተማ በልብስ ስፌት የተደራጁ ወጣቶች ተናግረዋል። ችግሩን ለመቋቋም ለቫይረሱ መከላከያነት የሚያገለግሉ የአፍና አፍንጫ መሸፈኛ ጭንብልና የጤና ባለሙያዎችን ቱታ ማምረትም ጀምረዋል። ቱታ የሐኪሞች የቫይረሱን የመከላከያ ምናምን ቱታ እያመረትን ነው። በተጨማሪ ደግሞ ለኮሚኒቲው ማስክ እናመርታለን። የግብአት እጥረት ምናምን ነገር ግብአት እጥረት ገጠመንና በአጋጣሚ አቆም ነው። አሁን ምንም የምንሰራበት ምናምን ነገር እንትን አጣ የለም። የክልሉ ኢንተርፕራይዞችና ኢንዱስትሪ ልማት ቢሮ ኃላፊ በኮሮና ምክንያት ዘርፉ ችግር ላይ እንዳይወድቅ ከአበዳሪ ተቋማት ጋር በመነጋገር የእፎይታ ጊዜ እንዲሰጣቸውና ዘርፎቹን እንዲለውጡ የቫይረሱ መከላከያ ግብአት ማምረት ላይ እንዲሰማሩም እየተደረገ መሆኑን ጠቁሟል። ቀድሞ በጨርቃጨርቅ የተሰማሩ ቢያንስ ይሄን የኮቪድ-19 ለመከላከል የሚያስችሉ የአፍና አፍንጫ መሸፈኛ አጠቃላይ የሕክምና መርጃ የሆኑ መሳሪያዎች እንደነ ቱታ አይነት እነዚህን እንዲያመርቱ ወዲያውኑ ስልጠናም ኦሪንቴሽንም እነዚህ ነገሮችንም የእውቀትም የተለያዩ አይነት ግብአቶችን በመስጠት አዌርነስ በመፍጠር ወደዛ እንዲሰማሩ ተደርጓል። በፈጠራ የተመረቱ ቴክኖሎጂዎችም የሆነ የፈጠራ ባለሙያዎች ከገበያ ትስስርና ከግብአት እጥረት አንጻር እየተነሳ ያለው ቅሬታ አግባብ ቢሆንም ችግሩን ለመፍታት ጥረት እየተደረገ ነው ብለዋል። እስካሁንም ከ150 ሺህ ሊትር በላይ አልኮል ከስኳር ኮርፖሬሽን በማስመጣት ለሳኒታይዘር አምራች ማህበራት የተሰራጨ መሆኑንም ጠቅሷል። ከ1000 በላይ አልጋዎችም የክልሉ ጤና ቢሮ ለመረከብ ፍላጎት ማሳየቱ በሂደት ላይ እንደሆነም አመልክቷል። ዘገባው የኢትዮጵያ ዜና አገልግሎት ነው። ወደ ውጭ መረጃ ስናልፍ ብሪታንያ ከቤት ያለመውጣትን ሕግ